بإثيوبيا بريمير ليج إثيوبيا نجد بنك مارينا توني أتنا كربتن وديت هاس مزجبة بليغو يا سول التنيا سامن تمرع جبر كاتن كارو بحر دار كتما جرت واتوني عد رجع إثيوبيا نجد بنك باس دنا كي ود الدراما تو باش نافينات هي كتلة بتن وديت روني هاس مزجبو بحر دار كتما للي نيازن باس كترات يا سول التنيا دكي كاجب ماري مهون بيشلم نجد بنك كحالة بمن نسات ولت لاند دلار رجوال بنيام جيتا تشوب هاي سبعة التنيا وديس كده بس باس سول التنيا دكي كا يا نجد بنك ني عشان نافينات جبن كمرب ما واحدم تلوال باس سول التنيا سامنت جمارو مچال كفاصيل كنما چامن لايتون تكتلوم يا سلطاني بصلوت بودن كتكتايو ب2 نطب كف بلو ب29 نطب ليغون بممرات مكتلوال تشنافي بحر دار كتما ببكلو ب19 نطب ود امستنيا درجه تنشراتوال بلتو بتكناونو ليلانياو چواتا داما كتما حواسا كتما درتوال حواسا كتما بالي سليمان 39 دقيقه غب مري مهون بيچلم داما كتما بيوسف تارقني 2 غبوچ انديوم ببونا علي تچماري غب كحوالا بن منسات ሶስት ለሁለት ማሸነፍም ችሏል። የሐዋሳ ከተማን ሁለተኛ ግብ ይዮባለማየው ከመረባኑ ሩዋል። በውጤቱም አዳማ ከተማ በ18 ነጥብ ወደ 6ኛ ደረጃ ከፍ ሲል ሐዋሳ ከተማ በ12 ነጥብ 11ኛ ነው። የፕሪሚየር ሊግ ጨዋታዎች ዛሬም ቀጥለው ሲከናወኑ ቅዱስ ጊዮርጊስ ከድሬዳዋ ቀን 9 ሰዓት ሲዳማ ቡና ከሐምበሪቾ ምሽት 12 ሰዓት ላይ ይጫወታሉ። የፓሪስ 2024 ኦሎምፒክ ችቦ ማብራት ማስጀመሪያ መርሃ ግብር አካል የሆነው የብስክሌት ውድድር ዛሬ በመቀለ ከተማ ተካሄደ። ውድድሩ ኢትዮጵያ ተወዳደር ተወዳድራም ታሸንፍ በሚል መሪ ሐሳብ በኢትዮጵያ ኦሎምፒክ ኮሚቴና በትግራይ ክልል ስፖርት ኮሚሽን በጋራ አዘጋጅነት የተካሄደ ነው። በሁለቱም ጾታ የቮላታ ብስክሌት ውድድር የተከናወነ ሲሆን በክልሉ ያሉ የብስክሌት ክለቦችና የግል ተወዳዳሪዎች ተሳታፊም ሆነዋል። በሁለቱም ጾታ አሸናፊ ለሆኑ የብስክሌት ጋላቢዎች የገንዘብና የትጥቅ ሽልማት ከኢትዮጵያ ብስክሌት ፌዴሬሽን ፕሬዝዳንት አቶ ወንድሙ ኃይሌ ጅተረክቧል። ዛሬ በተካሄደው የብስክሌት ውድድር ላይ የትግራይ ክልል ስፖርት ኮሚሽን ኮሚሽነር አቶ ተክላይ ፍቃዱ፣ የኢትዮጵያ ፓሪስ 2024 ኦሎምፒክ ቴክኒክ ኃላፊ አቶ ቢሊልኝ ማቆያ፣ የኦሎምፒክ ኮሚቴ ስራ አስፈጻሚዎችን ጨምሮ የተለያዩ የስፖርት ፌዴሬሽን አመራሮችና የመቀለ ከተማ ነዋሪዎች ተከታትለዋል። የፓሪስ 2024 ኦሎምፒክ ችቦ ማብራት ማስጀመሪያ መርሃ ግብር ነገ በሰማዕታት አደባባይ ሲከናወን የመርሃ ግብሩ አካል የሆነው ሲምፖዚየም ዛሬ ከሰዓት እንደሚካሄድ መቀለ የሚገኘው ባልደረባችን አዲስ የሽዋስ ዘግቧል። ወደ አፍሪካ ዋንጫ ዘገባዎቻችን አልፋለን። የአፍሪካ ዋንጫ የጥሎ ማለፍ መርሃ ግብሮች ዛሬ መከናወን ይጀምራሉ። በጥሎ ማለፉ ካሜሩን ከናይጄሪያ ዛሬ ምሽት የሚያደርጉት ጨዋታ ደግሞ ትኩረትን አግኝቷል። ተጨማሪ አለን። በመጨረሻ የምድብ ጨዋታዎች በርካታ ያልተጠበቁ ውጤቶችን በማስመዝገብ የጥሎ ማለፍ ፍልሚያ መርሃ ግብሮች ላይ የደረሰው የአፍሪካ ዋንጫ ወደ ሩብ ፍጻሜ የሚያልፉ ሀገራትን መለየት ይጀምራል። ሁለት የጥሎ ማለፍ ጨዋታዎች ሲደረጉ አንጎላ ከናሚቢያ፣ ናይጄሪያ ከካሜሩን ይገናኛሉ። በምድብ አንድ የመጀመሪያ ጨዋታዋን ባቻ ውጤት ካጠናቀቀች በኋላ አዘጋጇን ሀገርና ጊኒ ቢሳውን በማሸነፍ ምድቡን በኩል 7 ነጥብ ሁለተኛ ደረጃን ይዛ ያጠናቀቀችው የሶስት ጊዜ ሻምፒዮና ናይጄሪያ በምድብ 3 በ4 ነጥብ ሁለተኛ ደረጃን ይዛ ካጠናቀቀችው ካሜሩን ትጫወታለች። ባሰልጣኝ ጆሴ ቪቶር ዶስ ሳንቶስ ፒሴሮ የምትመራው ናይጄሪያ በመድረኩ ደካማን ከስካሴን በማሳየት በፈተና ታጅባ ለጥሎ ማለፍ የበቃችውን ካሜሩንን የማሸነፍ ቅድመ ግምት ብታገኝም ጨዋታው የሞት ሽረት ፍልሚያ ይሆናል ተብሎ ይጠበቃል። በተለይ ሁለቱ ሀገራት በመድረኩ ለሶስት ጊዜያት በፍጻሜው ተገናኝተው ካሜሩን በሶስቱም ንስሮች እንድል አድርጋ የዋንጫ ባለቤት ሆናለች። ይህም ጨዋታ ተገማች እንዳይሆን ያደርገዋል። በፌደራል የሽኑ ፕሬዝዳንት ሳሙኤል ኤቶ ማስጠንቀቂያ ካገኘ በኋላ በመጨረሻ ጨዋታ ድል አስመዝግቦ ለዚህ የደረሰው አሰልጣኝ ሮገርት ሶንግ አብላይ መነቃቃትን የፈጠረ ይመስላል። በአንጻሩ በቪክቶር ኦሲሜን የፊት መስመር አጋፋሪነት የምትመራው ናይጄሪያ በመከላከልም ጠንካራ ቡድን በመሆኗ ካሜሩን ልትቸገር እንደምትችል ይጠበቃል። ናይጄሪያ ለተከታታይ ለ15ኛ ጊዜ ለጥሎ ማለፍ የበቃች ሲሆን በጥሎ ማለፉ 43 ጨዋታዎችን በማድረግ ከግብጽ ቀጥላ ሁለተኛ ሀገር ናት። አግራቱ በአፍሪካ ዋንጫ ስምንት ጊዜ ተገናኝተው ናይጄሪያ ሶስቱን ብታሸንፍም ካሜሩን የበላይነት አላት። በጉጉት የሚጠበቀው ይህ መርሃ ግብር ምሽት 5 ሰዓት ይከወናል። ለ ቲር ደ ፍሬዲ አታቸው ላ ቴት ሴ ኩፔ ፓር ማቡሉሉ ዶዚየም ቡት
በተመሳሳይ በሌላኛው የጥሎ ማለፍ ጨዋታ አንጎላ ከናሚቢያ ምሽት 2 ሰዓት ሲል መርሃ ግብራቸውን ያደርጋሉ። በኮትዲቫሩ የአፍሪካ ዋንጫ ካራ ሆነው ከቀረቡ ሀገራት መካከል አንዷ የሆነችው አንጎላ ምድቧን በሰባት ነጥብ እየመራች ለዚህ ፍልሚያ የደረሰች ሲሆን ከምድብ 5 3ኛ ደረጃን ይዛ ያጠናቀቀችው ናሚቢያን ለማሸነፍም ቅድመ ግምትን አግኝታለች። ሀገራቱ ለመጀመሪያ ጊዜ የተገናኙበት የአፍሪካ ዋንጫ ጨዋታ 3 አቻ ከተጠናቀቀ በኋላ በታሪክ ለሁለተኛ ጊዜ በመድረኩ ይገናኛሉ። አንጎላ ለጥሎ ማለፍ ስትበቃ ይህ ለ3ኛ ጊዜ ሲሆን ናሚቢያ በበኩሏ በታሪክ ለመጀመሪያ ጊዜ ነው ለዚህ መድረክ የበቃችው። በቁጥራዊ መረጃዎች በዚህ የአፍሪካ ዋንጫ ጥቂት ሙከራዎችንና አነስተኛ ቅብብሎችን ያደረገችው ሀገር ናሚቢያ ጨዋታ በሽንፈት እንደምትደመድም የበርካቶች ግምት ሆኗል። ለናሚቢያ የተሰጠው ግምት አነስተኛ ቢሆንም ግን ጨዋታው ከባድ እንደሚሆን የአንጎላ አሰልጣኝ ፔድሮ ጎንካልቬስ ተናግረዋል። የናሚቢያ አቻው ኮሊን ቤንጃሚን በበኩላቸው ወደ ቀጣይ ዙር ለማለፍ ያላቸውን እንደሚሰጡ ገልጸዋል።